ባል ሲሆን ዝፈን ዝፈን ይለኛል አይናማ የማንሽ አይናማ አይናማ ዮንዬ ወዴነ አሏትንም እንግዲህ እነዚህ ሶስት ድምጻውያን ኖ አሁን ማለት የተፈለገው ነገር ባጭሩ ነገር በጣም ጥሩ ባል እሺ እሺ ቀጥል ባል ምክንያት በማድረግ ወዴት እንዘልቃለን ወደ እያዩ ማንያዘዋል እንሄዳለን እንፈልጓለን የዚህ አሁን የሰማችሁት ሙዚቃ ባለቤት ብዙዎቻችን እናቀው ትንሽ ጠፋ ብሎ ብናን እንፈልጓለን እያዩ ማንያዘዋል በገና ልዩ ፕሮግራም የት ነው ቅዳሜ ከሰዓታችን ምንን መቷል አቤት የመነን መቼም እሱ ሌላ ጊዜ በደም እንጫወታለን ማለት በነገራችን ላይ የመነን ሰፈር ለበዓል በጣም የሚመች ሰፈር ነው ለምን በሉኝ የበዓል ድባብ ያላቸው ሰፈሮች አሉ አዲስ አበባ ውስጥ ይሄ ዘመናዊው ነገር ባብዛኛው የኛነታችን ነገር የመግለጽ ነገሩ ደካማ ነው ይሄ እርግጥ ነው አንዳንድ ሰፈሮች ደግሞ አሉ እንኳን በበዓል ይቅርና ባዘቦቱም ቀን በዓል በዓል የሚሸጡ ሰፈሮች አሉ አንዷ መነናት መነ ላይ ጉሊት የሚባል አለ ቄ ሰፈር የሚባል አለ መነን ትምህርት ቤት ባብዛኛው ማህበረሰቡ ጥግግቱ ማህበራዊ መስተጋብሩ በጣም ደስ የሚል ነው ይሄ የታወቀ ነው ስለዚህ በዓል ላይ መነን ስንገኝ እኛም እጅግ ደስ ይለናል ሌላው የበዓል የሚያስመስለልን ደግሞ ከመነንነቱ ባሻገር ይሄው አጠገባችን እጅግ የምንወደው የምናከብረው እያዩ ማንያዘዋል አብሮናል ለዚህ ዳቦ ለዚህ ደግሞ ፈንዲሻው አለ ቡና ደግሞ ይቀጥላል በቅድሚያ እንኳን አደረሰ እንኳን አብሮ አደረሰ እጅግ በጣም ደስ ይለናል ቅዳሜ ከሰዓቶች ካንተ ጋር አንተ ቤት ስንገኝ እኛም ደግሞ በጣም ነው ደስ የሚለን እንኳን አደረሳችሁ በሰላም እንኳን ደረሳችሁ እኛም ይሄው ደርሰናል እናመሰግናለን ክብር ለእግዚአብሔር ይሆንልን አሜን አሜን እዬ እንግዲህ ወደዚህ ስንመጣ ከባልደረቦቼ ጋር ያንተ ሙዚቃ ያንጎራጎሩ ሞክረናል ከዛችን ጀምራት እንደ ወደ ዋናው ጉዳይ ይዞን እንዲሄድ እንዲንደረደር እሺ ካይኑ ማን ጀመር እሺ እስቲ እንስማት አይናማ የማነሽ አይናማ አይናማን እንዴት የፈጀዳ አይናማ ለህርበም ፉክኪ አይናማ ታስታክፉኝ እንደ ወይኒ አይናማ EBS በጨርቂ ሳ እንዴት የፋጨዳን ለሂድ በንፉቅቂ ታስታቅፉኝ እንደው ያች ልጅ በጨርቂ ኮላ ዙሪያው ገደልን በሩ በዘበኛ ታዳ መቼ ይሆን የኛ መገናኛ ይህን ይመስላል ብሔራዊ ቲያትር የገባህበትን ዘመኑንና ሁኔታዎቹን ጥቂት እናስታውሳቸው። ያው ልጅ ሆኜ ነው የወጣሁት ተገጠር ከ65 ወደ 66 ነው እዛ የገባሁት። አዲስ አመት ላይ ሉም ተራተራን ዘፈንኩ። እስቲ ሙዚቃውን እናስታውሰው እንደው በአለም ስለሆነ ሙዚቃውን በየመሃሉ እየተጫወተን ጫዋታችንን ምንቀጥል ሎሚ ተራተራን ሎሚ ተራተራሎ ሎሚ ተራተራሎ ሎሚ ተራተራ
ሎሚ ተራ ተራን ማየናደራ ወደ ስራዎች እስቲ እንመለስና እንግዲህ ቤራዊ ቲያትር ከተከተልከ በኋላ የነበረህን ደግሞ የሙዚቃ ህይወት ትንሽ እስቲ እናሳውሰው። ምንነት ለሁን ጋገበው ብዙም እንትን አልነበረም። ያው የእናት ሀገር ጥሪ በዓል ይባላል፣ ያው እንሄዳለን። ከዛም ደግሞ አብዛኛውን ጥበቃ ላይ ነበርን። ሙዚቃ ጠቅላላ ተካቶ ወደ ግምጃ ቤት ገብቶ መሳሪያ ይዘን ጥበቃ ላይ ነበርን። ከዛ በኋላ ነው በአብዛኛው ከዛ በኋላ እንግዲህ ያው በግል ስራ ጀመርኩ። ቦሌ ስራ ነበር፣ ካራማራ ሆቴል ያው ተቆጣጥሬው ነበር። ሁሉንም ፈረንጁንም ማረሻውንም አከበረ ሰራው ካራማራ ሆቴል። ከዛ በኋላ ደግሞ የዘሮ ብርሃኔ ቤት እና መልማል ይሰሩ ነበር። እዛም ማለቀ ሆኜ ስሰራ ቆየሁ። ከዛ የት ማለት ነው የዘሮ ብርሃኔ ቤት? ኢካ ሚካኤል። አዎ እና ሰፉ ደባልቄም ነበሩ እዛ። ያው የነሱም ኃላፊ ሆኜ ስሰራ ቆየሁ። ከዛ እንደገና ተካራማራ በድገት ነው እዛ የሄድኩት። ከዛ በኋላ የራሴን ከፈትኩ። እንደዚሁ ስንገላውድ ምን ስል ሀገር ፍቅርም ገብቼ ነበር። እዛ 5 ዓመት ነው ሰራሁ፣ ወጣሁ። የራሴን ስራ በቃ ከዛ በኋላ ግንድ አልብስ የሚባል ግሩፕ ማቋቁመን ግንድ አልብስ እሱንም ሰሯሩ ጦኖር። እሺ እርግማን ያለበት ገንዘብ ይመስል አልተአደልኩም። ያው እንግዲህ ሱሉልታም ወደ 2000 ካሪ ሜትር፣ ሶደሬ ወደ 6000 ካሪ ነበር፣ ኮተቤም እንደዚህ ወደ 2000 ነበር። ልደታም ናይት ክለብ ባዶ ቦታ፣ ያንንም ባዶ ቦታ ሰርቼ በሴራሚኩም በአምቦ ድንጋው አዋፉት። አልሆነም እንግዲህ እሱ ታልፈቀደው እውነት ነው ምንም ማረጋሪ አልተቻለም። እሱም ያው ለመንገድ ነው። ጥሩ ነው ባቡሩን ሳይ ደስ ይለኛል። እያዩ ማንያዘዋል ጋር ቅዳሜ ከሰዓቶች አብረን ቆይታ እያደረግን እንገኛለን። በዓል ነው፣ በየቤታችሁ መልካም በዓል እንመኝላችኋለን። አሁንም ጨዋታችን ይቀጥላል። እያዩ በህይወት አጋጣሚ በዚህ በሙያ ውስጥ ከበርካታ የጥበብ ሰዎች ጋር አሳልፈሃል። በክፉም ሊሆን ይችላል፣ በደግም ሊሆን ይችላል። እስቲ እናንሳቸው፣ እነማን እነማን ነበሩ በጣም የቅርብ ሰዎችስ? አገር ፍቅር ነፍሱን ይማርና ሞተ አሰፋ ደገፉ የሚባል ያን ግሩፕ ስናቋቁም ግንድ አልብስ የሚለውን አንድ ላይ ነበር፣ በጣም እንቀራረብ ነበር። ሌሎች እንሰጥ ነበር፣ የእኛ ታወቀ ገነነ። ድሮ በነገራችን ላይ ሰርግ ስራ 285 ብር ነበር። እንግዲህ እነ ጥላሁን ገሰሰ አንድ ሰርግ ለመስራት ሙሉ ክፍያ፣ አንድ ሰርግ ለሁላችንም። እሺ ያ የሚሰጠን ስንት ነው? ይላ ጸጉር ተብሎ ነው። እኔ 16 ብር ይደርሰኝ ነበር፣ 18ም ይደርሳቸዋሉ። እንግዲህ እነ ጥላሁን እዛ ውስጥ ሊሆኑ ይችላሉ፣ ወይ 20 ብርም ሊሆን ይችላል። እና በእንደዚህ አይነት ነበር። በኋላ እኛ እንግዲህ አገር ፍቅር ተገባሁ በኋላ ብዙም ጸብም ነበር ተነ ጌታ መሳይ ሽጉጥም እስተ ማውጣት ደርሻለሁ ጌታ መሳይ ጋር። ምን ያናድዱኛል። እኔ ያው እንግዲህ የገጠር ልጅም ስለነበርኩ ወደ ገጠር ልጅነቱ አደላለሁ እኔ። ምክንያቱም ለመሰለ አትንኩኔ ማለት አለ የለም። አገደኝ ተስራ ጌታ መሳይ አለቃ ነበረ። እሱን ይማር ነው። ለምንድነው ያገደኝ? መስሪያ ቤቱን ስራ እንደ ኋላ ኪሱ አሳየ አሳደም አሉ። ሰርግ ስለምንሰራኛ እና ብርም ያዝን ያው ክለብ ሰራለሁ። አዎ በዛ ስም አልኩት። እንዲህ አሳየሁና ሽጉጤን ያንተ ልጆች በልተው ሲያድሩ የኔ ቤተሰብ ቀዝቅዞ ሲያድር እንተያያለን። በህይወት ውስጥ ውጣ ውረድ አለ፣ ብዙ ነገር አይተዋል። ማግኘት አለ፣ ማጣት አለ፣ መደሰት ያው ሁሉ ይሄ የህይወት ውጣ ውረዷ ነው። በማንም ሰው ያለ ነገር ነው። በህይወት ግን የማትረሳው ነገር ከተደሰትክባቸው አንድ ሰርግ ሄደን ወደ ገብረ ጉራች ጃክ ሳይያዝ ይቀራል። ድፍረቱ አለኝ በምን ሊሰራ ነው? ቀን ተጣልተናል ተሰርገኞች፣ ሌላ ጸም መጣ እንደገና። ያ ጃክ አልተያዘም። ወደ ስፒከሩ የሚሄደው ገመዱ ነው አይደለም? አዎ አልተያዘም። ምን ይሻላል ተባለ። አንድ ቢኒያም የሚባል ልጅ ነበረ። ነጩን ገመድ ይፈለግ ተባለ። ያ ተፈለገ፣ ፈቶ ከአጃቢጤ እንትን ተብሎ ያ ተጉድ የወጣሁበት ቀን የተደሰትኩበት ያ ነው። የሰርግ ስራዎች ካሉ የሰርግ ዘፈኖችን እስቲ እናንሳ። ያንተም ቢሆኑ የባልደረቦችንም ቢሆን እንደዛ ትጫወቱ የነበራቸውትን ነገር
የዛን ጊዜ መቼ እንደዚህ ይታል ያው እንደምታቀወረኔ ግቢ ግቢ ነው አውስ መፈንደቅ ነው የዛን ሰዓትኛ ምን አላሰራም ማለት ነው እኔም አብዛኛ ግጥሙ ነው የሚያስቃቸው አዎ እስቲ ትንሽ እናንሳ እና ግዛለንኛ ኮርታ ነበር ተጀንና ኮርታ ነበር ተጀንና ጎበዝ አገኛ ታሁን ገና ኮርታ ነበር ተጀንና ሆና ሲያገኛ ተደም ገምቦ ሆና ሲያገኛ ተደም ገምቦ ሸልሟታል ወይ ወርቀ ዘቦ ሆና ሲያገኛት የደም ገምቦ ሸበል ሸበላ ሸበላ ልጅቱ ማርነች ወለላ ኦሆይ ነይ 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 ጉሮ ሸባንበል ወሸባ ወሸባ በሚዜው ታጅቦ ሙሽራው ሲገባ ይሄን ይመስላል ከሆድም የጣ ድምጽ ሲባል ሰማል ዛሬ ነው ያየሁት ዛሬ ባይ ነው ይቻል አዎ አይደለም ድምጽ አዎ እንትን ከፍ ያለው ላይ የደረት አለ አዎ ይሁድ አለ አሁን አውጥተህ መሰራው ስራ እንዳልከው ልጅቷ ልጅ ነበረች ልጅቷ ልጅ ነበረች ልቤ ነካክታው ባልበረረች ልጅቷ ልጅ ነበረች ኦሆይ ነይ ነይ ተዝከውስ ተወጣው ብዙ ጊዜ ሄ በአይዶል ፕሮግራሞች ላይ ነው እንግዲህ እኛም እንደ ተመልካች ቁጭ ብለን ስናይ ከሆድ አውጣው ብለው ባለሙያዎች ሲናገሩ ከጉሮ የጉሮሮ ድምጽ ብለው ሲናገሩ እናውቃለን አሁን ደግሞ ፕራክቲካሊ ያሳየህ ነው ይሄ ከዚህ ነው እስቲ ይሄውቲን ተስፋ ፍቅሬን አጣሁት ብዙ ጊዜ ያለፈኝ አይኗን ካየኋት የህይወቴን መብራት ፍቅሬን አጣሁት ብዙ ጊዜ ያለፈኝ አይኗን ታየኋት ታለቻለች በሉኝ ታለለች ልረዳ አዝኔ የማይቀር ነው ክፉዋን ስሰማ አዝኔ የማይቀር ነው ክፉዋን ስሰማ በምድር ላይ መከራው ችግሩ ሲበዛ ኑሮ ማስመረሩ ሁሉንም ችለን ማለፍ ጥሩ አው የውስታለ እንትናለ ይሄ ነው የሆድም የግሮሮ የደረት አው አሁን አለማየሁ ብዙ ጊዜ ሰራ ስታየው የዘፈን አይመስልህም በዚህ ያናት ነው አሁን እሱ የተለየ ነው አለማየሁ ሸቴ አው ከዝህን አው ምን ማለት ይሆን ያዩ ማለት ይሁድ ማዘንጋዳ ብሎ ነው የሚለው ከዝህና ከዝ በጣም ትልቅ አጋጣሚ ነው እንደው አጋጣሚውን ስላነሳ ነው በጣም ደስ ብሎና ደሞ በእንደዚህ በባለሙያ ደሞ ሲገለጽ የበለጠ መልካም ይመስለኛል በዚህ አጋጣሚ እንግዲህ አይዶል የምትወዳደሩ ምን መለከትን ቤት ቁጭ ብለ የጉሮሮ የሆድ የምናም ሲባል ምን ማለት እንደሆነ ከባለሙያው እንዲሰምተናል ያዩ በጣም ነው ምናመሰግናለሁ ፈጋ ነው ከጉዶን ዝም ብሎ ዝጋ ያጠረቅመዋል ናፍቆቶ ነው ነው የሚለው ላይ ነው ከዚህ የምታወጣው እስከዛ ግን ይዞት ይቆያል ማለት ፋሽን ግን አጓጓኝ ትንሽ እጭን ብትከተለለ የሞዳት ሙዚቃ ነጂ ሲኔል ሞክረውና አንተ ትንሽ ታግዘኛል ሞክረው ናፍቆቶ ነው ያስ ጨነቀኝ ሌት በልሜ የመጣች ሃይ የታየችኝ ወይ ማማ ወይ አባባ ብለው ሲሉ ሆዴ ባባ አስጨነቀኝ ጭንቀታቸው ምንስ ሆኜ ምን ላርጋቸው ባቸው አይኔ አፍትቶ ተለየ ልቤ ደንግጦ ተብረከረከ ጉልበቴ ምን ላድርግ ወይ ድህነት ዛሬ ሙዚቃ ትምህርት ቤት ነው የገባሁት የበዓል ጊዜ በፊት በብሔራዊ ቲያትር ሌሎች ማገር ፍቅርም ቲያትር የበዓል ጊዜ እንደዚህ ውድድር እንደነበረ እንሰማለን በተለይ በዋዜማውና በእለቱ አይደለም ቲያትር ቤቶች
የሙዚቃው ድድር እንዳላችሁ እንሰማለን። ያ ያና አጋጣሚ አግኝተው ነበር ወይ ሀገር ፍቅር ወይ ብሔራዊ ቲያትር በነበር ጊዜ? ያው ውድድሩ እኮ አሁን በዛን እኔ በገባሁበት ሰዓት ብሔራዊ ቲያትር ራሱ በገባሁበት ሰዓት ተመጀመሪያው ልንገር ሎሚ ተራተራ አንደኛ ነው። አንደኛ ተባህል ክፍል እያዩ ነው። ሁለተኛ ታምራት አበበ ፍቅር ተደሰለኝ። ታበባ አንቺ እንደኮ በለልሽ በለክሶ ታውሯ አዛውን ተዋባትሽ። ከዛ ሸክላ ደግሞ እንደወጣ ምን አለ ውብሸት ወርቅ አለማው። እሺ ሎሚ ተራተራ ለተራ በወገል ሊሆን ነው እንጀራ በግልባጩ ላይ ፍታይ ጥበብ ሸማ ጥሩ ሙዚቃ ነው ለጆሮ የሚስማማ የዚህ ሸክላ ሽያጭ ረሃ ብላ ጠቃው ህፃን ሽማግሌ ገንዘቡ የሚላካል ለድርቅ ቀበል ያለ ለመንካት ጋሹ ወይናቸው የሙዚቃ አፍቃሪ ገስቶ እንዲሰማው ፊሊፕስ ኩባንያ ገስቶ አሳተመዋል። ያልሆነ የለም አንድ ግሯ የለም ነው ነገሩ። ምን ታረጋለ ጋሹ ወይ እግረ መንገዳቸውን እናንተንም አመገሱ ፊሊፕስ ሬዲዮአቸውንም አስተዋወቁ። አሁን በምን ሁኔታ ላይ ነው ያለው ያዩ? እኔ አሁን በእውነቱ ነው ምልህ ቀድም አንድ ደስታ ላይ ነገር ገጠመኝ ብያለሁ። አዎ የጃኩ ጉዳይ። አዎ ያ ሁላ ወድሞ ራሴን ሁላ ጠልቼ እሳዛ የተኛሁበት ወቅት ነበር። ሀብት አለምንለትም ጤናውን እስተቤተሰቡ ሰላም እንዲያረግለት ስተኛም ጸሎት ማረገው ተቤቴም ሶጣ የወንድሜን ነገር አደራ ይያልኩም ብለው በጣም አስተስቶኝ ያለው አሁን ለምንም ጣጣ የለለኝ መኪናም ተሶስት ስታራት ነበርኝ። ተዛ የበለጠ ደስታ ሁን ወድቄ የነበርኩትን ውጪ ወስቶ ሊያሳክም ቶሎ ፈልጉልኝ ብሎ ሶስት አራት መኪና አሰማርቶ ፈልጉ ቤት ነው የታየው ብሎ ቤተዛታ አስተኝቶኝ ወደ 300 ሺህ ብር አውጥቶ አሳክሙ አይደለም ውጪ መሄድ አለበት ብሎ ሲላቸው አይዝህ መታከም ይችላል ብለውት ታክም የተወጣው በኋላ ደሞዝ ቆርጦልኝ የሚያኖረኝ ሰላሙን ጤናውን ያብዛለት እንደሱ አይነት ደግሞ ሁሉም አግይቶ ወገኑን የሚያስታውስ ይሁን ከተማ ከበደን በጣም ልታመሰግኑልኝ የሚገባ ውሎ ይግባልኝ ጤናውን ይስጥልኝ ይያልኩ ምኖረው ተደስቼ ምኖረው አንበሱ ነው ለላችሁ ፈልጌ ነው። አዎ በጣም ትልቅ ነገር ነው። አሁን በጣም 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 ብዙዎቻችን ሰምተናል አቶ ከተማ ከበደ እንግዲህ ባሉበት ወነት። አዎ ይሄ ቀላል ነገር አይደለም ቀላል በረከትም አይደለም ከመስጠት የሚገኝ ደግሞ የራስ የሆነ ጸጋ የራስ የሆነ በረከት አለና ባሉበት እድሜና ጤና እንመኛለን። አገራችንን ሰላም ያርጋት። አሜን። የጭቃሹሁችን አስብቱ አራጆችን ወደዛ ገለል ያርግልን በሩቅ ያርግልን ሸረኛና እንደው ይሄ ያገር አዛይ ሆነ እንደው ቶሎ በቶሎ ብንጥን ያርጋቸው የገደል ላይ ሸክላ ያርጋቸው እንደው ወርቀው እንዳይነሱ ቦሎን መዛየር እንዴ አይ ያው ቁጭረሽ ነው እንደዛ ያርግልን ማለት ነው። አንተም ሰላም ሁኑልኝ። አሜን። አሁን ያለህበት ወደ ጥበብ ስራው ተመልሳል የተለያዩ ክለቦችም እየሰራን ነው ሰምተናል። እስቲ ለወዳጅ ለዘመዶች ለሙዚቃ ባለሙያዎች ለአድናቂዎች ለተከታታዮች የት እንዳለ እግረ መንገድህን ብትነግራቸውና ማሰላለፍ የምትፈልገው መልእክት ካለ። በ15 ቀን አንድ ቀን ያው ፈንድቃ አሰራለሁ ካዛንችስ ማላከባ ቦሊ ጎልድ አዲስ እዛ እሱም ተም ለምን ተቀመጣለህ ሲና ብሉኝ እሱ ጋር ዛሬ ሄደል። ስለዚህ አሁን ጎልድ አዲስና ፈንድቃ ጋር አለ። በቀጣይ ደግሞ ሌሎችን ቦታዎች አው ጤና ሰጥቶ እድሜ ሰጥቶ ለምን በጣም ብዙ ወዳጆች አሉ አውቃለሁ እኔን ጨምሮ እንጨምሮና ልናገኝን እናፍቃለን ልንሰማ ልናደምጥ እንደዚህ የምትሰራባቸው ቦታዎች ደግሞ አብረመተን እንድንዝናና እናፍቃለንና በዚህ አጋጣሚ እንግዲህ ያዩንም ሌሎች አብራችሁ መስራት የምትፈልጉ ካላችሁ ይሄው ያዩ በማንኛውም መልኩ አለ እድሜውን ጤናው እንዲሰጠው እንመኝለታለን። ያዩ ማንያዘዋል እንግዲህ የጥበብ ስራዎች እናውቃለን እንዳልከው በተለያየ የህይወት ምዕራፎች ውስጥ የህይወት ውጣ ውረዶች ውስጥ ማልፋል አብዛኛዎቹን ከጥበብ ጋር የተያዙ ነገሮች ከውናል። ምን ያህል አልበሞች አሉ? አንድ አራት ይሆናል እንግዲህ አንድ ተዝህ መንዙማው ታለበት ጋር የመጨረሻው ሰዓት ታገኙት አልቀራችሁም። አሞናል ሁላችን አልተገናኘንም ተመድሃኒታችን እንዳይገባ ጣልቃ ሰው መሳይ ወሬኛ እኛ እንደጀመርነው ንክፋበትኛ ብሎ ይጨርሰዋል ያ ይናፍቃ ዳራራራም
ታራታታም ታራንታ ታር ሙዚቃው ራሱ ይጠራሃል ይጋብዛል። እነ ሙልቀን እኮ ያን ያክል ያሳደጉት ረጅም ሆኖ አይደለም። ምባበይላሚቱ ላሚቱ ኮርማ ወላዲቱ እባክህ ቁልቁለት አሂ አትገፍትረኝ። ከዚህ በላይ የለም ሁለት ናቸው እንዳለም ወሰዱ የኛ ሀገር የሁሉን ጆሮ የኮረኮሩት ሁለት ናቸው አይደለም እነሱ እንቺ ልቤ ኮነው ስንቅሽ ሆን ያጁ አንጀት ሲታርጥ መሳብለሽ ጋብሹ ወፌ ሆይ ይችነሽ ሁለት ናቸው ሌላ የለም። ኮርታ ነበር ተጀነና ካሜራ ገኛ ታሁንገና ኮርታ ነበር ተጀነና ሆናስ ያገኛ ተደምገምቦ ሸለም ወታሎይ ወርከዘቦ ሆናስ ያገኛ ተደምገምቦ ሆይ ነይ ወሸባ አየር መንገድ ይዟልት ትኛ ጋስት ገባ ሸበላ ካሜራ ገኛ ታሁንገና ሸበላ ልጅቱ ማርነች ወለላ አይሙና መራመድ ስትጀምር አይሙና ስትለጥፍ ዘርጋ አይሙና ወገቧ ታዛዥ ነው አይሙና እንደ ብር አለንጋ አይሙና ደረቷ ለድሪም አይሙና ወገቧ ለስክስታ አይሙና ሙና የደም ገንቦ አይሙና ኑር ሆና ለይታ አይሙና ሙና ሙና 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 አይሙና